ሁለት ልብስ ነው የሰራንለት። ይሄን አንድና አንድ ደግሞ ይሄን በሌላ ከለር በመጀመሪያው ከለር እና እኔ ልብስ ወጥቶልኝ አያውቅም በቃ አልጠበቅኩም ብላ አልቅሳ ነው የወሰደችው። እውነት እኒህ እንዳሉ ፈርጥ ናቸው። ይሄ እንዳለ የምታየው በሙሉ ፈርጥ ነው። ጥሎና ያው እቺ ጭንቅላት ላይ ነው የምትሆን። እቺ ጥልፏ እንደዚህ ነው የምትሆነው። ለሙሽራ ታሳምራለች። ታያታለህ እቺ ነገር ለሙሽራ እጅግ በጣም ነው የምታሳምረው። ለሙሽራ እናት፣ እህት፣ ለቤተሰብ ሰርተን እጅግ በጣም ነው የወደዱት። ሰርጋቸው ላይ ታድመናል። የግሩፕ ልብስ ሰርተንላቸው ሰርጋቸው ሂደን ተጋብዘን ደስ ብሏቸው የመጣ ነው። እኛም ደስ ብሎን እንዴት እንደሚያምርየው በጣም የሚወዳት ደንበኛ ልብስ ነው። አመለሰት ሙጫ የለበሰችው በእሷ ነው ሰው የሚያውቀው። አዲስ ነገር ነው። አርቡ ሰፊ ነው። የኛ ዋናው ፊኒሽንግ ነው። ፊኒሽንጋችን በጣም ነው የሚያምረው። አንደኛ ይሄ ይለበሳል፣ ሙሉ በሙሉ ይሄ ይለበሳል። ሁለተኛ ይሄ ዳብል መነን አለው፣ እንደዚህ የተለቀቀ ዳብል መነን ነው። ሶስተኛ እዚህ ጋር ምንም አይነት ላስቲኩ አይታይም። ከባለፈው የቀጠለ ቪዲዮ ነው። አሁን ደግሞ የተሰሩ ልብሶች እናሳያችኋለን። ሁሌም አዳዲስ ነገር ነው እዚህ ቤት ታውቃላችሁ። አሁን ደግሞ በአዲስ ልብስ፣ በአዲስ ዲዛይን፣ በአዲስ አሰፋፍ፣ በአዲስ አጠላለፍ መጠናል። ይሄ ልብስ ደግሞ ከአሁን በፊት ታውቁታላችሁ። በሌላ ከለር እንዲህ በሚያምር ከለር አሸምንነዋል። ይሄ ከለር ደግሞ በጣም እጅግ በጣም ያምራል። ከስር ገበር አለው፣ ሁለተኛ ገበር እንደምታዩት። ይሄ ማጋባሪያ ይባላል፣ አብሮ ይተሰራል። ይሄ ይሸፈናል፣ እንደዚህ ማንኛውም ልብስ እንሸፍናለን። እጅግ በጣም ነው የሚያምረው። 30 ሺ ነው። ይሄ ክብ ስንጥቅ ይባላል፣ ወይም ክብ ቢ ይባላል ስታይሉ። እች እዚህ ጋ ያለችው ቢ ክብ ቢ ይባላል። እንደዚህ ያምራል ሲለበስ። 30 ሺ ነው። ለሙሽራም፣ ለሙሽራ እናትም፣ ለተመራቂም፣ ለሁሉም ይሆናል። እጅግ በጣም ነው የሚያምረው። እንዴት እንደሚያምር በጣም ነው የሚያምረው። በዚህ ከለር ደግሞ እጅግ በጣም ያምራል። በጣም የሚያምር ከለር ነው። የምናሳያቸው ልብሶች እንግዲህ ሲያልቅላቸው እንደዚህ ናቸው። ሲያልቅላቸው ፊኒሽንጋቸው እንደዚህ ናቸው። እንዴት እንደሚያምር ላስቲኩ። ይሄ ከዚህ ላስቲኩን እዚህ ጋር ድረስ ማድረግ ትችላላችሁ ከፈለጋችሁ። እኔ እንደዚህ ስለምወድ ነው። ዝቅ ማለት ይችላል እዚህ አካባቢ ድረስ እና በጣም ያምራል። መነኑ ሁለት አይን ነው። ከዛ በላይ ዳብል መነን አለው እንደምታዩት። ገበሩ ነጭም ቤጅም ማድረግ ትችላላችሁ። ፊኒሽንጉ እንደዚህ ያምራል። ጥልፉ እንደዚህ ያምራል። አይዋላ እጅግ በጣም ነው የሚያምረው። ወደዚህ ስንሄድ ደግሞ ይህም ክብ ስንጥቅ ይባላል ስታይሉ። እንዴት እንደሚያምር ይሄ ልብስ በቀይ ከለርም አለው ስትፈልጉ፣ በጣም የሚያምር ነው። ይሄን ልብስ ከነገራችን ላይ አንድ ደንበኛችን ሰርተንላት አልቅሳ ነው የወሰደችው። በጣም ወደው ማለት ነው። እመቤቴ ማርያምን ወደው ሁለት ልብስ ነው የሰራንላት። ይሄን አንድና አንድ ደግሞ ይሄን በሌላ ከለር በመጀመሪያው ከለር እና እኔ ልብስ ወጥቶልኝ አያውቅም በቃ አልጠበቅኩም ብላ አልቅሳ ነው የወሰደችው። እውነት ደንበኞች እነዚህ እያመሰገኑች ነው ማለት ነው እንዴ? በጣም ብዙ ሰው ያመሰግናል። ያ ማለት ሁሉም ሰው ያመሰግናል ማለት አይደለም። መተቸት ግድ ነው ስራ ላይ። እሱን እያለፍክ ነው ስራ የሚሰራው። ይህም እንደዚህ ያምራል። እጅግ በጣም ነው የሚያምረው እንደምታዩት። 30 ሺ ነው። ይህም በጣም ያምራል። ነጠለው ምን እንደሚያክል እዩት። ይህም እንደሚመስል እዩት። እጅግ በጣም ዩኒክ የሆነ ልብስ ነው። በጣም ነው የሚያምረው። ሽመነው ነጠለው ትልቅነቱ በጣም ነው የሚያምረው። በጣም ትልቅ ነው። ፊኒሽንጉ ሁሌም ያማረ ነው። እኛ ቤት ይሄ ግዴታ ነው። እንደርባለን። ከዛ ያለ ይሸፈናል። ይሄ ይሸፈናል ግድ ነው። ይሄ ይደረባል። እጁ እንደምታዩት ነው። ይሄ ማሽን ጥልፍ ነው፣ ግን እጅግ በጣም ነው የሚያምረው። ለስላሳ ነው፣ ጥንቅቅ ያለ ነው። ዚፕ አለው። ይሄ ከፈለጋችሁ በቁልፍ ማድረግ ትችላላችሁ። አርቡ ሰፊ ነው፣ እጁን ማለት ነው። በጣም ነው የሚያምረው። እንደዚህ እንደዚህ አምሮ በ30 ሺ ብር ቤታችሁ ድረስ ይመጣላችኋል። እጅግ በጣም ነው የሚያምረው። እዘዙን፣ በያላችሁበት እናደርሳለን። ይሄ ደግሞ የሙሽራ ልብስ ነው። በጣም ነው የሚያምረው። ይሄ ሁለት አይን መነን ነው፣ ከስራ አለው እንደገና። በጣም ወፍራም ነው ማለት ነው መነኑ። በጣም አሪፍ መነን ነው። እንዲችለው እኒህ እንዳሉ ፈርጥ ናቸው። ይሄ እንዳለ የምታየው በሙሉ ፈርጥ ነው። ጥልፉ እስከዚህ ነው፣ እስከ ወገብ ይሄ ይመጣል እስከዚህ። እነዚህ ፈርጦች ናቸው። ጠላፊው የሚገርም ጠላፊ ነው። ውጥት ግብት ያለ ነገር የለውም። ወጥ ነው ጠላፊው። እዛ በላይ ቀላል ነው። እንደ እንትኑ ከባድ አይደለም። የሲንጀር ጥልፍ የሆነ ቀላል ነው። ዋናው የዚህ ልብስ በጣም ጥንቃቄ ይፈልጋል። ይሄ እንደዚህ አይነት ልብስ ሽመና ከዚህ በላይ ነው ጥንቃቄው። ይሄ ኦልሬዲ ያለቀ ነገር ነው። ይሄ ግን ሙሉ አካሉን በጥልፍ ስለሆነ በጣም ጥንቃቄ ያለው ጠላፊና ሰፊ መስራት አለበት። ይሄ እንዴት እንደሚያምር ይሄ ታይዋለ። ይሄ በሁለት በኩል ነው ያለው። ከለሩን ቀይረንላታል። ይሄ የፎቶ ሌላ ነው። እሷ ቀይ ከለር ስለምትወድ ወደ ቀይ አመጣንላታል። እጅግ በጣም ነው የሚያምረው። ቀበቶ ሁሉ ፈርጥ ነው እንደምታዩት።
ይሄ ሁሉ ፈርጥ ነው። እጁ ሁሉ ያንዳንዱ ፈርጥ ነው። እዚህ ጋርም ገና የሚቀሩ ፈርጦች አሉ የሚተከሉ። ፍላጎት ስላላት እንደዛንም እናደርግላት። ነጠላው ያምራል፣ እጅግ በጣም ያምራል ነጠላው። ነጠላው ትልቅ ነው እንደምታዩት። ነጠላውን አየኸው? ይቺ ጭንቅላት ላይ ነው የምትሆን። ይቺ ጥልፏ እንደዚህ ነው የምትሆነው። ለሙሽራ ታሳምራለች። ታያታለህ? ይቺ ነገር ለሙሽራ እጅግ በጣም ነው የምታሳምረው። ከአሁን በፊትም ነጠላ አሳይቻቸው ነጠላውን አዘውኛል። ነጠላውን ብቻ ይቻላል። ያው ጥልፍ ስለሆነ ጊዜ ይፈልጋል ነው ይቻላል። እንዴት እንደሚያምር በጣም ነው የሚያምረው። እንደዚህ ሲለበስ የወንዱ ሱሪ ቲሸርት አለው እንደሷን የሚጠለፍ የወንዱም እንደዚህ ጥልፍ አለው። በሰፊው ፈርጥ ይተከልለታል። ሱሪ አለው እስከ ወንዱ አልቆለት 50 ሺህ ነው የሰራንላት። አዎ መነኑ ሁለት አይን። ፈርጡ ደግሞ በጣም ብዙ ስለፈለገች ነው። ፈርጥ ከሌለው ፈርጥ ከተቀነሰ ዋጋው ይቀንሳል። አዎ ዋጋው ይቀንሳል። ይሄ ደግሞ ቻይና ይባላል ልብሱ። በእርግጥ ከቻይና የመጣ ሳይሆን ሸማኔ የሸመነው ነው። ልብሱ እንደ ሳባ ነገር ነው። አንዴ ቻይና ብሎ ሰጡት። በፈለጋችሁት ከለር አለ፣ በቀይ፣ በሰማያዊ፣ በአረንጓዴ፣ በቢጫ እንደ የፈለጋችሁትን ከለር አምጡ። እንዲህ ብሎ ይሰራል አለ። ይህ ሰባት አርብ ነው። ሰባት አርብ ነው ከስሩ። አዎ ሰባት አርብ ነው ከሽከሹ። በጣም ነው የሚያምር። ትልቅ ነጠላ አለው፣ 5 ሜትር የሆነ ነጠላ አለው። እንደዚህ የተጠለፈ መስቀል መስቀል እንደዚህ ያምራል። 12,000 ብር ነው ዋጋው። የምትፈልጉ ደውሉልን። ይሄ ስፌቱ እንዴት እንደሚያምር አየው። ስፌቱ በጣም ነው የሚያምረው። ዚፕ ነው ይሄ። ይሄ ስፌቱ አስመራ ስፌት ይባላል ወይም ከሽከሽ ይባላል። በጣም ነው የሚያምረው። እንደምታዩ በምትፈልጉት ስታይል ዲዛይን ይሰራል። ይህ ልብስም የደንበኛ ልብስ ነው። ቆንጆ ልብስ ነው። እንደምታዩት የደንበኛ ልብስ ነው። ቆንጆ ልብስ ነው። ቬልት አለው። በእርግጥ ፎቶ ቤልቱ እዛው የተጣበቀ ነበር። እኛ ግን እንደ ልቧ እንዲመቻት ብለን እንደዚህ ነው ያደረግንላት። አዎ ስትፈልግ ይኸው ቤልቱ ራሱ ያምራል። ከላይ ገበሬ ይለብሳል። ቁልፎቹ ጠንካራ ቁልፎች ናቸው፣ በቀላሉ የሚነቀሉ አይደሉም። እንደዚህ ያምራል። ሲያልቅ 22,000 ብር ነው። አዎ ነጠላው ትልቅ ነው። 2.50 ሜትር ነው ነጠላው ያሸመንኩላት፣ አሸምኜን ያሰሩት። ዋጋ 22,000 ብር ነው። ነጠላው በጣም ትልቅ ነው። የወንዶቹም አለው። ይሄ የባለቤቷ ነው፣ 3,000 ብር ነው። ይሄም የወንድ ልጇ ነው። ቁመታቸው ተመጣጠው የቤተሰብ ነው። ይሄ 3,000 ብር ነው የተሰራላት። እንደዚህ በጣም ያምራል። እስከ ወንዱ 25,000 ማለት ነው። ይሄ 22,000፣ ይሄ 3,000፣ 25,000 እንደዚህ ጥንቅቅ ብሎ ያልቃል። እስከ ሱሪ ከፈለጋችሁ ደግሞ ያው ዋጋ እየቀጠለ ይሄዳል። ይቺ ልብስ ደግሞ እጅግ በጣም ነው የምታምረው። እንደምታያት ፒንክ ከለር ነች፣ ደረጃ ነች። አንገቱ 4 ማዕዘን ነው። እጁ ከዚህ ወደዚህ ቀጥል ነው፣ ስታይል ነው። ጥልፏ ከዚህ ጋር እጇ ላይ ጠባብ ነች። ሰፊ ለምትፈልጉ መሆን ይችላል። እቺ በጣም ጠባብ ነች፣ የደንበኛ ፍላጎት ነው። እንዴት እንደምታምር እንደምታዩት ነው። የኛ ዋናው ፊኒሽንግ ነው። ፊኒሽንጋችን በጣም ነው የሚያምረው። አንደኛ ይሄ ይለበሳል፣ ሙሉ በሙሉ ይሄ ይለበሳል። ሁለተኛ ይሄ ዳብል መነን አለው፣ እንደዚህ የተለቀቀ ዳብል መነን ነው። ሶስተኛ እዚህ ጋር ምንም አይነት ላስቲኩ አይታይም። እዚህ ጋር ወገብ ላይ አየው፣ እንዴት ደስ እንደሚል ወገብ ላይ ወገብ ላይ ይሄ መሸፈኑ። አሁን በፊት እንደነገርኩ የጎንደር ሱቃችን ላይ ያለ አንሸፈንም፣ ያገሩ ያሰፋፍ ስታይል ነው። እዚህ ጋር ደግሞ ያው ያው ይሄ ደግሞ እዚህ ጋር ነው። እጅግ በጣም ነው የሚያምር። ፊኒሽንጉ ልቅም ያለ ነው። ከውስጥ የተተረከረከ ነገር የለውም። እንዲህ ይሄ ሁሉ ይቀመቀማል። በጣም ነው የሚያምር። እንደዚህ ዋጋ 20,000 ብር ነው። አሁን እንዲህ ፊኒሽንጉ እንደዚህ ቆንጆ ሆኖ አልቆ በቆንጆ አጠላለፍ በቆንጆ አሰፋፍ አልቆለት 20,000 ብር ነው። አንገቱ 4 ማዕዘን ነው። የፈለጋችሁን ስታይል ማዘዝ ትችላላችሁ። ይሄም ደረጃ ልብስ ነው። እጅግ በጣም ነው የሚያምረው። አዲስ ነገር ነው። ይሄም ግሪን ደረጃ ለምትወዱ አንገቷ ቪ ነች። ታቹ ደረጃ ነው። የአርቡ ስፋት ይታያል። በጣም ሰፊ ነው። እጅግ በጣም ነው የሚያምር። እጁ በደረጃ ነው የተጠለፈው። ፈልጋ ነው። ውስጡ እንደተለመደው ለማንኛውም ሰው ይደረባል። እንደዚህ ይደረባል። ይሄ ላይ ላስቲክ ላይ ደግሞ የሁሉም ልብስ ተመሳሳይ ነው። እንደዚህ ነው ላስቲኩ። ምንም አይነት እዚህ ጋር የተለጠፈ ላስቲክ አይታይበትም። ጥንቅቅ ብሎ ያለቀ ነው። ከፈለጋችሁ ይሄ እንደዚህ ተመዞ መጥበብ ይችላል። እዚህ ጋር ታዩታላችሁ። ለሚሰፋችሁ ይህን ሳብ አድርጋችሁ እዚህ ጋር መቋጠር ትችላላችሁ። ሁለት ላስቲክ አለው። ይሄኛውንም ሳብ አድርጋችሁ መቋጠር ትችላላችሁ። ማስፋት ከፈለጋችሁ ደግሞ እስከ መጨረሻው ትተውታላችሁ። ማጥበብ ከፈለጋችሁ በእነዚህ ክፍተቶች ሳብ እያደርጋችሁ ማሰር ትችላላችሁ። ለሚሰው ወገብ ለሰፋችሁ ሰዎች ማለት ነው። እንደዚህ ያምራል። በጣም ነው የሚያምረው ልብሱ። ዋጋው 16,000 ብር ነው። በግሩፕም ብታዙን
ሲንግልን በታዙን አንገታችሁ አንገቱን በፈለጋችሁ ዲዛይን ይሰራል። እሺ እንዴ ጠንቀቅ ብሎ በያላችሁበት ይደርሳል። ይሄም ደረጃ ልብስ ሆኖ ወርታችሁ ወራጅ የተጠለፈ ነው። ልብስ ወርታችሁ ወራጅ ነው የተጠለፈው። በጣም ያምራል። አንገቱ ክብ ነው። እጅጌው እንደዚህ እጅጌ ሙሉ ነው የተጠለፈ። መነን ምን ጊዜም እንደረባለን የታወቀ ነው። ማንኛውም ልብስ ብታዙን ይደረባል። ከ5000 እስከ 50000 ብር ያለ ልብስ ብታዙን ሁሉም ልብስ እኩል ነው ፊኒሽንጉ። በጣም ጠንቀቅ ብሎ ነው የሚያልቀው። ወገብ ላይ እንደምታዩት ላስቲኩ በጣም ነው የሚያምር። እንደዚህ የተሸፈነ ነው። ላስቲኩን መሳብ ትችላላችሁ ከፈለጋችሁ። እጅግ በጣም ነው የሚያምር ልብሱ። ዋጋው 12000 ብር ነው። እንዲህ አልቀው 12000 ነው። ማዘዝ ትችላላችሁ፣ በያላችሁበት እናደርሳለን። ይሄ ደግሞ አዲስ ልብስ ነው። አመለሰት ሙጫ የለበሰችው በእሷ ነው ሰው የሚያውቀው። አዲስ ነገር ነው። አርቡ ሰፊ ነው። በጣም የሚወዳት ደንበኛ ልብስ ነው። ምርጥ ደንበኛችን ነች። የእሷ ነው። አሰራሩ ለየት ይላል። እንደምታየው እጅየው ሰፊ ነው። አንገቱ 4 ማዕዘን ነው። ቆንጆ ልብስ ነው። እንደምታየው እጅግ በጣም ነው የሚያምረው። አዲስ ነገር ነው። 20000 ብር ነው አልቆለት። መነኑ እንደዚህ ይደረባል። ሁሉም ልብስ ልብስን የሚያሳምረው ፊኒሽንግ ነው ዋናው። ልብሱ ቆንጆ ሆኖ አሰፋፉ ካላማረ ልብስ አያምርም። አሰፋፍ ነው የሚያሳምረው። ይሄ ሁሉም ነገር ጥንቅቅ ያለ ነው። እንደዚህ እነዚህ ነገሮች ሳይቀሩ እንደዚህ በደንብ ፊኒሽንጋቸው ያማረ ነው። ከዚህ ጋር ማስፋት ማጥበብ ከፈለጋችሁ ክፍተት አለው። በዛ መሰረት ላስቲኩን ሳብ ማድረግ ትችላላችሁ። ይሄ ነገር ደግሞ ምን ይባላል መሰለ ልብሱ? ላሊበላ ይባላል። መስቀል ስለሆነ ይሄ የቤተ ጊዮርጊስ ምስል ነው። ይሄ መስቀሉ አንገቱ 4 ማዕዘን ነው እንደምታየው። እጁ አጓጉል ነው። እጅጌ ሙሉ ማድረግም ትችላላችሁ። ፊኒሽንጉ ያው እንደተለመደው ነው። ይሄ ይለበሳል ምንጊዜም። ዳብል መነኑ እንዳለ ነው። ገበሩና ላስቲኩ እንደተለመደው እዚህ ጥንቅቅ ያለ ነው። እጅግ በጣም ነው የሚያምረው። ሁሉም እንደዚህ ናቸው። እነዚህ ሳይቀሩ ካስተዋላችሁ እጅግ በጣም ነው የሚያምረው። ማለትም ጥንቅቅ ያለ ነው፣ ወደ ውጭ ነገር የለው። ይሄ ልብስ እንደምታዩት እጅግ በጣም ያምራል። በብትን አሳይተናቸዋል። እንደዚህ ያምራል አሰፋፉ። ይሄ የመነን ቀበቶ ይባላል። ወገብ ላይ ያለው ላስቲኩ ጀርባ ላይ ነው የተጠቀጠቀው። ላስቲኩ ጀርባ ላይ ይታያል። ወገብ ላስቲኩ ይሄኛውን እንዲይዘው ከጀርባ ላስቲኩ እንደዛ መሆን ያለበት። ይሄን ከፈለጋችሁ ጥልፍ ማድረግ ትችላላችሁ። እንደዛም ሰርተንላችኋል። ለሙሽራ እናት እህት ለቤተሰብ ሰርተን እጅግ በጣም ነው የወደዱት። ሰርጋቸው ላይም ታድመናል። የግሩፕ ልብስ ሰርተንላቸው ሰርጋቸው ሂደን ተጋብዘን ደስ ብሏቸው የመጣ ነው። እኛም ደስ ብሎን እንዴት እንደሚያምር እየው። ዋጋም በጣም አስተያየት ያለው ነው። 18000 ብር ነው። በጣም ነው የሚያምር። ድምቅ የሚያደርግ ልብስ ነው። በብዛት ለምትፈልጉም አለ። እጅግ በጣም ነው የሚያምር። እንደምታየው ከስር ያለው ፊኒሽንጋችን እንደተለመደው ነው። ሁሉም ሰው እንደዚህ ይደረብለታል። መሸፈኛው ይሄ ተደርቧል። እስከ ግማሽ ነው የሸፈን ነው ይፈልጋ ነው። ላስቲኩ ይሄ ከዚህ ከጀርባ ነው የተጠቀጠቀ ነው። ጀርባው ጥቅጥቅ ነው። እንደዚህ ዙሪያ ላስቲክ ሳይሆን ጀርባው ላስቲክ ጥቅጥቅ ነው።